ቲክቫ ላይ ይህንን መረጃ አንብባችሁ ሪሜዲያል ለአንድ ዓመት ሆነው ምናምን ላላችሁኝ ተማሪዎች እዚህ ጋር የአሃዱን ዘገባ ነው። ቲክቫ ቃል በቃል እንትን ያደረገው አሃዱ ደግሞ ቃል በቃል የትምህርት ሚኒስቴር የህዝብ ግንኙነት ኃላፊ የሆኑትን የወይዘሮ አለምወርቅ ሕዝቅኤልን ንግግር ነው ቃል በቃል እንትን ያደረገው። ንግግሩ ላይ ምናልባት ለአንድ ዓመት የሚለው ኤክስፕሬሽኑን ለመረዳት ያክል ለአንድ ዓመት ማለት ለዚህ ባች ብቻ ስፔሲፋይ የሆነ ነው እንጂ ሬሜዲያል አሁንም ለአራት ወር ነው የሚሰጠው፣ የተለየ ነገር የለውም። ምናልባት ግን በዚህ ዜና ላይ በጣም እንትን አስፈላጊ ነው ብዬ ወይም ደግሞ በዚህ ቪዲዮ ላካተው እያሰብኩት ነገር በዚህ በከፍተኛ የትምህርት ተቋማት በልህቀት ማዕከል ተብለው በተለያዩ ዩኒቨርሲቲዎች ላይ የተዘጋጀ ኮርስ አውትላይን መዘጋጀቱን ተናግሯል። ይሄ ኮርስ አውትላይን ከሳምንት በፊት ፖስት ያደረግኩላችሁ ኮርስ አውትላይን ነው። ኮርስ አውትላይኑን ቴሌግራም ላይ እዚህ ጋር እየገባችሁ ሊንኩን አስቀምጬላችኋለሁ፣ ማየት ትችላላችሁ። የናቹራሎች ኮርስ አውትላይን ነው ይሄ። አንድ ላይ ዚፕ አድርጌላችኋለሁ የምትወስዷቸውን ኮርሶች በሙሉ፣ የሶሻሎችም በተመሳሳይ መልኩ አንድ ላይ ዚፕ ተደርጎላችኋል፣ ማየት ትችላላችሁ። በዚህ ኮርስ አውትላይን መሰረት ነው እንትን የምትሉት ሙሉ በሙሉ ማለት ነው። ከ70% ፈተናውም የሚሆነው እንዲሁም ደግሞ የምትማሩትም በእነዚህ እዚህ ጋር በተቀመጡት ኮርስ አውትላይን መሰረት ነው። ሞጁል የሚዘጋጅ አይመስለኝም። ማለት ኮርስ አውትላይኑን አይታችሁት ከሆነ ሙሉ በሙሉ እንትን ነው። ቆይ እንደውም ዳውንሎድ ላድርግና ላሳያችሁ። ኮርስ አውትላይኑን እዚህ ጋር ለምሳሌ እነዚህን ኮርሶች ናቹራሎች ትወስዳላችሁ። ኮመን ማለት ነው። ለምሳሌ ማትማቲክስን በምናይበት ጊዜ እዚህ ጋር ያሉትን ቻፕተሮች ነው የምትወስዱት። እዚህ ጋር የተቀመጡላችሁን ቻፕተሮች አጠር ሲያደርገው ልክ እነዚህ 10 ቻፕተር አለው። እነዚህ 10 ቻፕተሮች ለምሳሌ ቻፕተር ዋን ላይ የ9ኛ ክፍል ዩኒት 2፣ የ10ኛ ክፍል ዩኒት 3፣ የ11ኛ ክፍል ዩኒት 2 አንድ ላይ መርጅ ሆነው ቻፕተር ዋን ተብሎ ይሰጣችኋል። ቻፕተር ቱን በተመሳሳይ መልኩ ልክ እንደዚህ 10 ቻፕተሮችን ትማራላችሁ ማለት ነው። በዚህ መሰረት ኮንቲኒስ አሰስመንት ከ30 እዛው ግቢ ላይ ማለት ነው፣ ወይም ደግሞ በምትማሩበት የግል ተቋም ላይ በየትኛውም ፕሮግራም ተማሩ ብቻ ከ30 ኮንቲኒስ አሰስመንት ይኖራችኋል ማለት ነው። እዚህ ጋር ባሉት ሜቶዶች መሰረት ማለት ነው። መጨረሻ ላይ ግን ለሁሉም ኮመን የሆነ በትምህርት ሚኒስቴር የሚዘጋጅ ኮመን የሆነ ከ70% ትፈተናላችሁ። ከ70% የምትፈተኑት ፈተና እዚህ ጋር ያሉትን ነገሮች ነው ማለት ነው። ሶ ለሁሉም ሰብጀክቶች በዚህ መልኩ ይሆናል፣ ለሶሻሎችም ለናቹራሎችም ማለት ነው። ምናልባት እዚህ ጋር የናቹራሎችን ማትማቲክስ ለምትፈልጉ የእነዚህን የአስሩንም ቻፕተሮች ማትማቲክስ ቲቶሪያል ለምትፈልጉ ተማሪዎች አምና ከዘኝ እስከ 12ኛ ክፍል ላሉ የኢንትራንስ ኤግዛም ተፈታኝ ተማሪዎች የሰሯቸውን ቲቶሪያሎች መጠቀም ስለምትችሉ እነዚህን አስሩን ቻፕተሮች ብቻ የያዘ አንድ ላይ ካታጎራይዝ አድርጌላችኋለሁ። በክፍያ መማር ለምትፈልጉ ማለት ነው ቴሌግራም ላይ ኢንቦክስ አድርጉኝ። በ300 ብር ክፍያ አስሩንም ቻፕተሮች መማር ትችላላችሁ፣ ወይም ደግሞ ቪዲዮዎችን መግዛት ትችላላችሁ። ለሶሻሎች ደግሞ የመጨረሻዎቹን ቻፕተር 9ና ቻፕተር 8 ይለያል እንትኑ፣ ግን የቻፕተር 9ና ቻፕተር 8 አልተካተተም። በ250 ብር ቪዲዮዎቹን መግዛት ትችላላችሁ። እነዚህም ቪዲዮዎች ደግሞ መግዛት ለማትችሉ ደግሞ ዩቲዩብ ላይ እንሰራላችኋለን ቱቶሪያል።